አዲስ ወግ ውይይት መድረክ በዚህ መልኩ በመዘጋጀቱ ምስጋና ማቅረብ ፈልጋለሁ። ምክንያቱም እዚህ ጋር የተገኘው አካል ወሳኝ በመሆኑ እንደውም ዘግይቷል የሚል ሀሳብ አለኝ። ነገር ግን ዛሬ በዚህ መልኩ ይሄ መድረክ ተዘጋጅቶ እኛም ተሳታፊ መሆን በመቻላችን ደስተኛ ነኝ። ዶክተር ሙላት ባቀረቡት ላይ አንድ ጥያቄ አለኝ። የቀረበው ጥናት በጣም በጥሩ ሁኔታ ሳይንሳዊ በሆነ መልኩ ነው ያየሁት። አንድ በሶሻል ሚዲያ ላይ የቀረበ ግን ጥያቄ ስለፈጠረብኝ ነው። የአክቲቪስቶች ድምፅ በሚል የቀረበው ከምን አንጻር ነው? ሶሻል ሚዲያ በባህሪው ኢንተራክቲቭ አይደለም ወይ? ወይንም ደግሞ ጥናቱ በምን መልኩ ነው የዳሰሰው? የአካውንት ባለቤቶችን ብቻ የዳሰሰ ነው ወይስ የሚሰጡ አስተያየቶች፣ ኮሜንቶች፣ ሀሳቦችን ዳሰዋል? ከዚያ አንጻር ካየ ነው የአክቲቪስቶች ብቻ ማለት እንችላለን? ወደ አክቲቪስቶች ያጋደለን ማለት ጥናቱ በምን መልኩ ነው ያኛውን አይቶታል ወይ የሚል ሀሳብ ስላለኝ ነው። ይህንን መድረክ ማለትም አዲስ ወግ የሚባለው መድረክ እንዲህ እየተገናኘን የማወያየቱን ስራ የጠቅላይ ሚኒስትር ቢሮ ጽህፈት ቤት መስራት ነበረበት ወይ የሚል ጥያቄ አለኝ። አንወያይ ወይም በዚህ ጉዳይ አንነጋገር ለማለት አይደለም፣ ግን የጠቅላይ ሚኒስትር ጽህፈት ቤት አገሪቷን መግዛት ገቨርኒንግ ላይ ፎከስ ከማድረግ ይልቅ እንደዚህ አይነት ነገር ላይ የሰው የጊዜ የገንዘብ ሪሶርስ ማባከን ስፔሻሊ ኢትዮጵያ አሁን ባለችበት ኮንዲሽን ውስጥ ነሰሰሪ ነው የሚል ጥያቄ አለኝ። ይህን ጥያቄ የጠቅላይ ሚኒስትሩ ቢሮ ራሱ አድሬስ ሊያደርገው ይችላል። ኢን ኤኒ ሴንስ መንግስት ማድረግ ካለበት ደግሞ ሌሎች የመንግስት ኢንስትሩመንቶች ነበሩ። ፋና አለ፣ ኢቲቪ አለ፣ ብሮድካስት ኦቶሪቲ አለ፣ ኤንጂኦዎች አሉ፣ ሌሎች ሚዲያዎች አሉ። ኢንስቴድ ኦፍ ዳት ኦፊሱ ራሱ በቀጥታ ቦታ ተከራይቶ ሰው ግን ብሎ ሲያደርግ የገቨርኒንግን ሪስፖንሲቢሊቲ ወይም የገቨርንመንትን ሪስፖንሲቢሊቲ ኮስችን ውስጥ ከቷል እላለሁ። ሪሶርስም አባክኗል። ይሄ አንድ ነጥብ። ሁለተኛው ነጥብ በአብዛኛው ስለ ሚዲያ ከመንግስት የሚመጣው ድምፅ ምልከታው ሚዲያው ሪስፖንሲብል እንደሆነ አገሪቷ ውስጥ ላለው ችግር ወይም ኢንስትሩመንት እንደሆነ የፕሮብሌም የግጭቶቹ የስጋቶቹ የአደጋዎቹ መገለጫ እንደሆነ ድባብ ይፈጥራል። ነገር ግን የፖለቲካውን ስርዓት የገዥውን ፓርቲ የውስጥ ሽኩቻ የክልሎቹ አወቃቀር የመሰሉ ፖለቲካዊ ማለትም ሚዲያው ምንም ሚና የሌለው እነዚህ ላይ አክቹዋሊ ሚዲያው የነዚህ መሳሪያ የሆነበት የግልም የመንግስትም ካየ ነው። ስለዚህ የአብዛኛው የአለመግባባት የሀሳቦች ውጥረት የሀሳቦች ግጭት የኢንተረስት ግሩፖች አወቃቀር ጉዳይ ያለው መልሶ መንግስት ቤት ነው። መንግስት ስለሆነ ገዢውን ፓርቲና የክልሎችን አወቃቀር የክልል ሚዲያዎችን ማለት አጥፊዎቹ ሌሎች፣ ብሌም የሚደረጉት ሌሎች። አሁን ሚዲያው ብሌም ተደርጓል ሳይሆን ድባብ አለ። ይህን ፖለቲካል ስፊሩን ወይም ይሄ የፖለቲካል ምህዳሩን ሚዲያው የሚጫወትበት ሜዳና ህግ የተቀረጸው በመንግስት አካላት በገዢ ፓርቲዎች በክልሎች ሆኖ ሳለ አጠቃላይ ለሀሳብ መቀራረብ በአገሪቷ ውስጥ የሀሳብ መቀራረብ እንዳይኖር ተጠያቂው ሚዲያ ይመስላል። ግን ያንን ኢንሴንቲቫይዝ እያደረገ ያለውን መዋቅር ያንን ኢንሴንቲቫይዝ እያደረገ ያለውን ህገ መንግስት የክልሎች አወቃቀር የፓርቲ ኢንተረስት ምንም እያወራን አይደለም። ብዙ ጊዜ ተደጋግሞ ሲወራ የምሰማው ነገር አክቲቪዝም እና ጆርናሊዝም መለየት አለባቸው፣ አለመለየታቸው ችግር ፈጥሯል ነው። እና አንደኛ መለየት ይቻላል ወይ? በደንብ በግልጽ ሁኔታ ከዚህ መልስ አክቲቪስት እና ከዚህ መልስ ጆርናሊስት ነህ ማለት ይቻላል ወይ? ካተጎራይዜሽኑ ላይ የኢትዮጵያን ሚዲያ አናላይዝ ያደረገበት መንገድ ካተጎሪው ላይ ጥያቄ ፈጥሮብኝ ነው። አንዱ አፍሌት እና ነን አፍሌትድ የሚል ካተጎሪ አለ። እሱ ላይ በዚህ ጊዜ አፍሌትድ እና ነን አፍሌትድን መለየት እንችላለን ወይ? አፍሌሽኑ የጋቨርንመንት እና ነን ጋቨርንመንት ከሆነ እንችላለን። ግን ሁሉም ሚዲያዎች በሚባል ደረጃ አሁን አፍሌሽን አላቸው።
አፍሌሽ ናቸው ወይ ከጋቨርንመንት ጋር ነው ወይ ከፍንግ ጋር ነው ወይ ከፖለቲካ ጋር ነው ግን ነን አፍሌትድ ሚዲያ ያለን አይመስለኝም በዚክቴ ከዛም ጋር ታይዞ ሌላው ዩኒየኒዝም የመለና አይተኒክ የመላለ የሚጋጩ ነገሮች ናቸው በብዛት አሁን ሚዲያ ያለው ሚዲያ አይተኒክ ነው ዩኒየኒዝም ምን ለማስመሰል ካልሆነ በስተቀር እኔ ጥሩ ዩኒየኒዝምን በሚዲያዎቻችን ላይ በማያ ደረጃ በኔ ምዘና ዩኒየኒዝም ምን አላየውም ምን አይ ከሆነ ደግሞ ወዘኛው ምንድነው ዩኒየኒዝም ከምን አንፃር ነው የተመዘነው ዩኒየኒዝም ምንለው አስተያየቱ ያስፈራል የሚዲያው ትሬንድ ከሌሎች ሀገራት ካየነው እዚህ ቅርባችን ሩዋንዳ ካየነው ኤክስፒሪያንስ አንፃር አሁን ይሄንንበት ያለው ነክቶ መሽቶ ስነጋ ምን አየው ተጨማሪ ስቴፕ ወደ ዳንጀር የሚያስከዱ ነገሮች ናቸው ያሉት አይና ወጣ ሀገሩን ወደ አደጋ የሚመራ ነገር ነው ምንድነው መደረግ የሚቻለው እዚህ ቦታ ላይ መዋያት አለብን የምለው አመሰግናለሁ ከጊዜ ወደ ጊዜ በማህበራዊ ሚዲያም በዋናዎቹ ምስጥ ሚዲያዎችም የሚሰራጩ መረጃዎች ለሀገራችን እንዳደጋም አንዳንድ ደግሞ የሚዲያ ኢንዱስትሪ ደግሞ ጥሩ ኦፖርቹኒቲ ነው ያን እየተቀባባናለን በእናታ አለ ነገር ግን ትሬንዱን ልግዛ አስፈሪ ከሆነ ተጠያቂነት መኖር አለበት ብዬ አምናለሁ ለምሳሌ የህግን ተከትሎ የማይሰራ ሚዲያ በተቀመጠው ህግ አግባብ ማንቀሳቀስ ሚዲያ የማይጠየቅ ከሆነ የትሬንድ የምናስቆምበት የትኛውም አይነት መንገድ አይኖርም ሰው ከዚህ አንፃር የብሮድካስት ባለስልጣንም እነዚህን አይነት ችግሮችን እያስቆምኩ ነው የሚል ጠንካራ የሆነ አቅም ያለው ባለስልጣን መሆኑ የሚያስመሰክርበት በዛ ጎን ለጎን ደግሞ እያስተማረ የተሻለ ተቋም እየፈጠረ የሚሄድበት አግባብ ካልተፈጠረ አደጋው እየቀጠለ የሚሄድበት ሁኔታን አለ ከአቶ አማር የሰማሁት የመገናኛ ብዙሃን ምክር ቤት አጥንከ ራሳቸው ኤቲክስ ኖራቸዋል ብዬ አስባለሁ ሰው ራሳቸው ኤቲክስ ካላቸው የሚዲያ ኢንዱስትሪውን ከማስፋት ጎን ለጎን የሚመጡ ተጠያቂነቶችን ጭምር እያረጋገጠ የሚሄድ ምክር ቤት ካለነ በስተቀር ምክር ቤቱ እንደ ምክር ቤት ለነብዙ ነገር እየታየኝ አይደለም ምክንያቱም ብዙ ትሬንዶች እያየን ነው በሌላ አይነት የወንጀል ጉዳይ ተጠርጥሮ የሚታሰር ግለሰብ በሆነ ጊዜ ጋዜጠኛ ስለነበረ ጋዜጠኛ በመሆኑ ነው ታሰርኩኝ አይነት መጅጮ የጊዜው ትሬንድ እየሆነ የመጣው ያለበት ሁኔታ አለ ጥናት ቤት ያዘጋጃል እንደዚህ አይነት የውይይት መድረኮችን የሚል ነው መድረኮቹ አስፈልጉም አልተባለም ገንዘብም ይፈጃል ጊዜም ይፈጃል ነው ለምን ሌሎች አይሰሩትም በመሰረታዊነት የኢትዮጵያ መንግስት ከለውጡ ማግስት ያለውና ለውጥ እናመጣበታለን ተብሎ እንቅስቃሴ የተጀመረው ከአደባባይ ወደ አዳራሽ መተን እንነጋገር እንግባ ነው በአደባባይ ድንጋይ እየተወራወርን እየተጣላን የገነባነውን አናፍርስ የሰውየት አይጥፋ በሐሳብ የበላይነት እንሸናነፍ ይሄንን ከመስበክ ከመንገር አድርጉት ከማለት እናድርገው ነው ይያለ ያለው መንግስት የጠቅላይ ሚኒስትር ጽፈት ቤትም እንነጋገር ስንል ተነጋገሩ አይደለም በመሆኑም አዲስ ወግን አዲስ የውይይት የንግግር የምክክር ድባብ እንፍጠር በሚል ጀምረናል በሂደቱ በጣም ብዙ ተምረናል በጣም ጠቃሚ መድረኮችን አሳልፈናል አዲስ ባህልም ጀምረናል ይሄ ማለት ግን ለምን ሌሎቹ አይሰሩትም የተባለውን በተመለከተ ሌሎቹ ስሩ ብሎ ከመዘዝ በፊት ስሩ ብሎ አስተያየት ከመስጠት በፊት እንስራው ማለት ይቅደም ነው ሁለተኛ ሌሎች አትስሩም አይደለም ሌሎች ተቋማት እየሰሩትም ነው እያደረጉ ነው ይሄንን በሐሳብ ደረጃ መጀመሪያ መጀመሩን ከተጀመረም ወዲህ ደግሞ የመጡትን
በእንደዚህ አይነት መልኩ ሐሳብ እየተለዋወጥን እየተመካከርን መሄዳችንን እንደ ጥሩ ነገር ወስደን ስናበቃ ሚሻሻሉ ነገሮች ካሉ ደግሞ እናሻሽላለን ማለት ነው። በጊዜ እና በገንዘብ የሚተመነው ግን ለኔ ከሐሳብ በላይ ጊዜ ከሐሳብ በላይ ገንዘብ የሚጠይቅ ነገር ያለ አይመስለኝም። ያው ሐሳብ በተከለከለበት በታፈነበት አገር ያው የሚዲያ ነጻነት አፈነናል ብለን ራሳችን እንደ መንግስት በገመገምንበት አገር አሁን ደግሞ እኛ ጀምረን እንነጋገር መባሉ እንደ ጥሩ ተወስዶ በሂደቱ ደግሞ የሚታረሙ የሚሻሻሉ የሚያድጉ የሚጎለብቱ ነገሮች ካሉ እናጎለብታለን ማለት ነው። ከጸጥታም አኳያ ከመቀራረብም አኳያ ከግጭትም አኳያ ሚዲያው ብቻ ሳይሆን እዛ ያያይ መመለሰው የፖሊስ የመከላከያ የፍትህ አካላት የሃይማኖት ተቋማት ወጣቶች ሴቶች ምሁራን እና ሌሎችም የህብረተሰብ አካላት ስላንድነት ስላብሮነትና ግጭትን ስለማስወገድ መምከር አለባቸው መስራት አለባቸው መዋየት አለባቸው እርግጥ ነው ልክ ነው ሁሉንም ግን በመልክ በመልኩ እናድርገው ነው ሐሳብን ከማቀራረብ አኳያ ሚዲያ ምን ሚና ሊጫወት ይገባል በዚህ ጉዳይ ላይ እንምከር ነው ይሄንን ሐሳብ አንድ ሚዲያ ወይ ብሮድካስት ባለስልጣን ወይ የሆነ ሲቪክ ማህበር ሐሳቡን ወስዶ ወይ አንድ ዩኒቨርሲቲ ሊያወያየው ይችላል ይሄ ግን ከትልቁ ውቅያኖስ ውስጥ በብዙ መድረኮች ልንወያይ ከምንችልበት ውቅያኖስ ውስጥ ትንሽ ጭልፋለች እቺን ጭልፋን ጠቅላይ ሚኒስትር ጽፈት ቤት ጀምሯታል ዩኒቨርሲቲዎቻችን ከ20 በላይ ዩኒቨርሲቲዎች የኮሙኒኬሽንና ጆርናሊዝም ትምህርት ቤት አላቸው ከዚህ በረቀቀና በደቀቀ ሁኔታ ሊወያዩበት ሊተነትኑት ሊነጋገሩበት ይገባል ግን ደግሞ እኛ እንደ መንግስት ይሄ ጉዳይ ያሳስበናል በሚያሳስበንና በሚበላን በሚያሳክከን ጉዳይ ላይ መቼም በስንት ብርም የትም ብንነጋገር ተገቢ ስለሆነ ነው ይሄንን መድረክ የፈለግነው ማለት ነው ስለዚህ ይሄን መድረክ እናተርፍበታለን እንጂ አንከስርበትም ስለምናተርፍበት በሚናተርፍበት በጋራ በሚናተርፍበት ጉዳይ በጋራ እንነጋገር የሚል ስለሆነ የሚሰጡ አስተያየቶች ካሉ ግን ወስደን ሌሎችን ግዛት እንማርበታለን ለማለት ነው አመሰግናለሁ እዚህ ሀገር ብዙ ሚዲያ አለ ሁሉ ሚዲያዎች የራሳቸውን ያገኙትን መረጃ ሲዘግቡ ነበር እና ሲዘግቡ ጥሩ ይዘገባል መጥፎ ይዘገባል ሲያቀርቡ ግን በሪሰርቹ አንድ ላይ ጽፍልቆ ነው በፐርሰንት ያስቀምጠው እዚህ ውስጥ ጥሩ ለመዘገብ በጣም ይለፉና ጥሩ የሚዘገቡ ሚዲያዎችም አሉ። በዛው ልክ ደግሞ ህዝብን ከህዝብ የሚያጋጭ ሐሳቡን ሲዘግቡና አገሩን ሲያስተራማምሱ የነበሩ ሚዲያዎች አሉ። እነኛ ጥሩ የዘገቡ ሚዲያዎች እንዴት ነው እንደዚህ በፐርሰንት አንድ ላይ ተጽፍልቆ ከአክሲዮን ሚዲያ ጋር ወይ ደግሞ መጥፎ ሰርቷል ከሚባለው ሚዲያ ጋር አንድ ላይ እንደዚህ በፐርሰንት ላይ አስቀምጥ ይችላል እንዴት ነው ጥሩ የሰሩ ሚዲያዎች ከነኛ ላይ ብዙ ነገር መማር ሲኖርብን ወይ ደግሞ ስንችል አንድ ላይ ተጽፍልቆብኛል በዛ ዙራ ሐሳብ ምንድነው ለማለት ፈልጋለሁ የሚዲያ ሽፋን ወይም ካቨሬጅ በፖለቲካና በግጭት ጉዳዮች ላይ ያለው ሽፋን ከፍተኛ ሆኖ በሰላምና ግጭት አፈታት ላይ ያነሰበት ምክንያት ምንድነው? ያቅም ጉድለት ነው ወይስ ደግሞ ሚዲያው ስለሀገሪቷ ሰላም ብዙ ስለማይጨነቅ ነው? ያቅም ጉድለት ደግሞ ከሆነ አቅም እስክንገነባ ድረስ የሚደርሰውን ጥፋት እንዴት ነው የምንቆጣጠረው የሚል ነው። ለውጥ አሉ ከሚሉት ጋር አጋራለሁ ብዙ ለውጥ አለ ነገር ግን እሱ በገለጹት መልኩ ነው ወይ ለምሳሌ ቀድሞ በውጭ የነበሩ ሚዲያው ወደ ሀገር ውስጥ ገብተዋል ብለዋል ያልገቡ የሉም ወይ ያልገቡት ፍቃድ ማግኘት የሚችሉበት እድል ኖሮ በነሱ ስንፍና ነው ወይስ በእናንተ የተደረገባቸው ጫና አሉ ወይ አንድ ሁለት ሶስት ብለን መጥቀስ እንችላለን ትግራይ ሚዲያ የሚባላል ሪዮት የሚባላል 360 የሚባላል እስካሁን ድረስ ወጭ ነው ያሉት ምንድነው ምክንያቱ ሌላ በጭፍን መደግፍ በጭፍን መቃወም ቀርቷል የሚሉት ነገር ዳዘናገሽ ለምሽጋ ነው
ላይዘናጋም ስለይፈልግ ነው አሁን በመደበር ፍልስፍና ላይ የሆነ ሚዲያ ኩዲዘን መደበር ቆንጆ ቆንጆ ነገር ብቻ ይነግረናል ሌላ ሚዲያ ደግሞ ስማጥጥሩ ስለተባለ ነው ሌላ ሚዲያ ደግሞ ክፋት ክፋት ብቻ ይነግረናል ስለዚህ በጭፍን መደገፍ በጭፍን መቃወም ቀርቷል ይሄ ለምሳሌ ነው ያጠቀስኩት ሌሎችን መጥቀስ ይቻላል ከበሌላ በኩል ደግሞ አሁን የጋዜጠኞች እንግሊዝ መታሰር ቀርቷል የሚባል ነገር አለ አንድ ምሳሌ ልጥቀስልዎት ምናልባት ከዚህ በፊት ተደርጎ ታይቶ በማይታወቅ ሁኔታ ፖሊስ ክላሽ ይዞ ስቱዲዮ ገብቶ ጋዜጠኛ ያሰረበት አጋጣሚ በዚህ ጊዜ የተከሰተው ይህን በተደረገ የፕሬስ ካውንስ ብቻ የሚመለከተው አካል ማንም ምንም አላደረገም እንዲህ ያለ ድፍረትና ውርደት የታየበትን አጋጣሚ አይሸፍንብንም ወይ ከዛ በኋላ የሚዲያ ካውንስሉም ይሁን የብሮድካስት ኤጀንሲውም ይሁን ማንም ምንም አላለም የተወሰኑ ግለሰቦች ተቆርቋሪዎች ከህግም ከጋዜጠኝነትም ባለሙያዎች ተክተው ያንን ነገር ሲረባረቡበት በመንግስት በኩል የተወሰደ እርምጃ የለም ያ ለመንግስት ይሄ ያውም ጠቅላይ ሚኒስትሩ በተሸለሙበት ቻገር በስሙ በተጠራበት ማግስት የተከሰተ ክስተት ነው እንዲያሉ ነገሮችን እንዴት ያዋቸዋል ነው የሚሉት ለሌላ ነገር የቀድሞ ጊዜ ጋዜጠኞች አላግባብ ይታሰሩ ነበር መታሰር የሌለባቸው ሲታሰሩ አይተናል ይሄ ተቀይሯል ሰየው ነው አሁን ግን መታሰር ያለባቸው መከሰስ ያለባቸው እየተዘነጉ አይመስሉትም ወይ ቅድም ዶክተር አጋራዶች ያነሳቸው ነገሮች አሉ እዚህ ሀገር አይሁድ ተብሎ አይጠራ የሚባል ቃል ያኛውን ቃል መጥቀስ ስለማልፈልግ ነው በዚህ ሀገር በባለስልጣን ደረጃ በአደባባይ በቀጥታ ስርጭት የህብረተሰብ ክልና ባላቸው ነገሮች ላይ የሚጠቀስበት ነገር መቼ ነው የሚቆመው እንዲህ ያሉ ነገሮች እንዴት ይታያሉ የሚባለው ነው እንደተነሱበት ቅደም ተከተል ሀሳቤን ለመስጠት ሞክራለሁ የመጀመሪያው ያያቸው የማህበራዊ ሚዲያዎች ማህበራዊ ሚዲያ ስንል አብዛኞቹ በአክቲቪስት የሚጻፉ ስከሆነ ድረስ እንዴት ነው ልንለያቸው የምንችል የሚል ነገር ነው በመጀመሪያ የነዛን የፌስቡክ እና የዩቲዩብ ቻናሎችን ስናይ እንደ መንደርደሪያ ወስር ነው በዛ እነዚህ የመረጥናቸው 15 ፔጆች ወይንም 15 ፖስት የሚያደርጉ ተጠቃሚዎች በዚህ 3 ወር ጊዜ ውስጥ ፖስት ካረጓቸው 10 ኢሹዎችን የመረጥ ነው ራንደምሊ ከዛ በኋላ ፖስት የተደረጉትን አናላይዝ ምንድነው ከመተንተን በተጨማሪ ሁል ጊዜም የኦንላይን ሚዲያውን ወይንም የማህበራዊ ሚዲያውን ስናይ ፖስት የተደረጉት ብቻ ሳይሆን ፖስቱን ተከትሎ የመጡ አስተያየቶች ትልቅ ዋጋ ስላላቸው የመጀመሪያ 3 አስተያየቶች ምንድነው የሚሉትን አይተናል ከዚህ አንፃር እነዚህ 3 ኮሜንቶች ፖዚቲቭ ነው ፖስት የተደረገውን ሐሳብ በበጎ ሁኔታ ነው የሚያንጸባርቁት ወይንስ አሉታዊ በሆነ ሁኔታ ነው ወይንስ ምን አይነት አስተሳሰብ ነው ያላቸው የሚለውን አይተናል ስለዚህ ፖስት የተደረጉትን ብቻ ሳይሆን ኮሜንቶችንም አይተናል ማለት ነው የፖስት ተደራጊውን ሐሳብና የተሳታፊዎች ብለን ማለት እንችላለን የነሱን አይተናል ማለት ነው በዚህ ሁኔታ ውስጥ እንዴት ነው የአክቲቪዝሞች ድምጽ ተንሰራፍቷል ብለ ያልከው የሚለውን ደግሞ ምናይበት አንደኛ በዛ ጽሑፍ ውስጥ ምን ሐሳቦች ናቸው ተንሸራሸሩ የማንን ሐሳብ ነው ያንሸራሸረው የሚል ነገር ነው ያለን ሁለተኛ የሚተከሱ ምንጮች ካሉ እነማን ናቸው ብለን ስናይ አብዛኞቹ ምንም ምንጭ አልተጠቀሰላቸውና ራሳቸው የራሳቸውን ሐሳብ የሚያንጸባርቁበት በመሆኑ ምክንያት ከፍተኛውን ድርሻ ለሌሎች ማህበረሰቦች ከመስጠት ይልቅ የራሳቸውን ሐሳብ የማንሸራሸር እድሉን ተጠቅመውበታል ብለን ማለት እንችላለን ሁለተኛ ከዛው ጋር ያይዘ ያነሳው የጥላቻ ተኮር ንግግር እየሰፋ ነው በብሔርና በእምነቶች ላይ ደግሞ እየጨመረ መጥቷል እንዳነሳውላችሁ በ2015 ከኦክስፎርድ ዩኒቨርሲቲ ጋር ሆኖ አዲስ አበባ ዩኒቨርሲቲ አጠናው ጥናትን ጠቅሻለሁ እንደ ማሳያ እንዲሆን ማለት ነው በዛን ወቅት ከ5 አመት በፊት ምርጫውን ተንተርሶ ማለት ነው ትልቁ ትኩረቱ የነበረው ፖለቲካ ላይ ነበር
የተቃዋሚ የምንለውም የመንግስት የምንለውም የሩሊንግ ፓርቲ የምንለው ላይ ታርጌት አድርገው የሚጻፉ ነው የነበሩት። አሁን ግን ከአምስት ዓመት ወይም ከአራት ዓመት በኋላ ቀይሯል አቴንሽኑ መንግስት ፖለቲካዎች ላይ እንዳለ ሆኖ አሁን ወደ ዘርና ወደ እምነት ተቋማትም አጋድሏል የሚለውን ነው ለማየት የሞከርነው። ይህ የሆነበት ሁኔታ ምንድን ነው የሚለውን ነገር ስናይ አንዳንዴ የፖለቲካ ትርክቱን ይዞ የመጓዝ ነገር ነው ያለው። ይሄኛው በኦንላይን ሚዲያው ላይ ያለውን አሁን የነገርኩ ግን በዋና ዋና ሚዲያዎች ብንላቸው መገናኛ ብዙሃን ግን አሁንም በሚፈለገው መልኩ ከጥላቻ ንግግር ወይንም እነዚህ በጣም አሉታዊ ከምንላቸው ጽንፍ አስተሳሰቦች የነጹ አይደሉም። ይህ የሆነበት ምክንያትም አንደኛ የሀገራችን ሚዲያ የፖለቲካ ትርክቱን ይዞ የሚከተል በመሆኑ ነው። ሁለተኛው ጋዜጠኞች የሙያ ስነ ምግባራቸው ይልቅ ካለው የፖለቲካ ነባራዊ ሁኔታ ጋር ተያይዘው መሄዳቸው ነው እና ቆም ብለው ስለ ሙያው ስለ ምግባር አለመታገላቸው ነው ማለት ነው። ሶስተኛው ታምራትን ትንሽ ጠቀስ አድርጎታል ያሉበት አወቃቀር የሚዲያዎች ፍላጎትና ወደ ምን አቅጣጫ ነው የምንሄድ የሚለውን የሚወስኑት ራሳቸው ሚዲያዎች በመሆናቸው በተለይ የጋዜጠኞች ማህበራት እና የመገናኛ ብዙሃን ምክር ቤት ጠንከር ብሎ ስራውን አለመጀመሩና ጋዜጠኞችን በጥሩ ስነ ምግባር እንዲገዙ ባለማድረጉ ምክንያት ወደዛ የመሄድ ቴንደንሲ አሳይቷል ማለት ነው። መገናኛ ብዙሃን ስንል የህዝብ ነው፣ መጨረሻ ላይ የሚጎዳው ህዝቡ ነው። ከዛ አንጻር አንደኛ በመገናኛ ብዙሃን የሚሰሩ ጋዜጠኞች፣ ኃላፊዎች ከጋዜጠኞች ተቋማት ጋር ተጓዳኝ ያላቸው ተቋማት እና መንግስትም ቆም ብሎ ሊያስቡበት ሊመካከሩበት ይገባል የሚል ነው እኔ እንደ አንድ እንትን ያቀረብኩት ማለት ነው። የሚዲያው ተለውጧል አልተለወጠም የሚለው ጋር ብዙ ማሳያዎችን ነው ማየት ያለብን። ቀደም ካሉት አመታት ጋር ስናነጻጽረው በእጅጉ ተለውጧል፣ በእጅጉ በቁጥር ተለውጧል። ድሮ ኮሚኒቲ ሚዲያ ለምሳሌ አልነበረም፣ ኮመርሻል ሚዲያ አልነበረም። ከዛ አንጻር ትልቅ ለውጥ አሳይቷል ብለን እንላለን። ግን የእርሶ ሀሳብ ምናልባት በሚያነሱት ዘገባዎች ጭብጥ ከሆነ አዎ፣ ብዙ የሚቀረው ነገር አለ። ብዙ ሚዲያዎችን በሳምፕልነት የወሰድናቸው እንደሚያሳዩት ከሆነ የሰፊውን ህብረተሰብ አስተያየት የማቅረብ እድሉ ዝቅተኛ ነው። ቅድም ሳቀርብ አስተውለውት ከሆነ አብዛኞቹ በቋንቋ ከፍየን ያየኋቸውና በቋንቋቸው የሚያሰራጩ ሚዲያዎች ትኩረት የሚያደርጉትን ኦዲየንስ ታርጌት ኦዲየንስ ሀሳብ ከማንጸባረቅ ባለፈ የሌላው አካባቢ ሀሳብ፣ የሌላው ብሔረሰብ ሀሳብ ወይም የሌላው ፖለቲካ ሀሳብን የማንጸባረቅ እድላቸው ዝቅተኛ ነው። ከዛ አንጻር ካዩት እንስማማለን ማለት ነው። የኢትዮጵያ ብሮድካስት ባለስልጣን ስህተት የሚሰሩ ሚዲያዎችን ጥፋት እያጠፉ እያየና እየታዘበ ለምን በዝምታ ማለፍን መረጠ? ባለስልጣን መሆኑንስ ወይም ደግሞ የሀገሪቱ ሚዲያ ሬጉሌት የሚያደርግ የበላይ አካል መሆኑን በምንድን ነው የሚታወቀው? ምን እስኪደርስ ድረስ ነው ዝምታው? የሚሉ ጥያቄዎች። እነዚህ ጥያቄዎች በአንድም ይሁን በሌላ መንገድ በተገኘንባቸው መድረኮች በሙሉ በተደጋጋሚ የሚነሱ ናቸው። ቅድም በጥናቱ ላይም እንደተመለከትነው አስፈሪ ነገሮች አሉ። እያደር ነዚፍ ጀማል እንዳነሳው አድረን ነግቶ ስንነሳ ወደ ኔጋቲቭ አቅጣጫ ተገፍተን ነው ራሳችን የምናገኘው። የኢትዮጵያ ብሮድካስት ባለስልጣን ለምን ዝምታ መረጠ የሚል ነገር በተደጋጋሚ ተነስቷል። ልክ ነው፣ የኢትዮጵያ ብሮድካስት ባለስልጣን የብሮድካስት ሚዲያውን ሬጉሌት የሚያደርግ መንግስታዊ ተቋም ነው። ያም ሆኖ ግን መንግስት ሚዲያዎችን ኃላፊነታችሁን አልተወጣችሁም ብሎ ለመጠየቅ ራሱ ኃላፊነቱን ተወጥቷል ወይ የሚል ቁልፍ ጥያቄ ይነሳል። የብሮድካስት ባለስልጣን የሚዲያዎችን አቅም የመገንባት ኃላፊነት አለበት። እስካሁን ድረስ ግን የአባሮች ስራ ከሚዲያዎች ጋር ከመስራት ባሻገር የሚዲያዎችን አቅም የመገንባት የሙያው ኤቲክስ እንዲጠበቅ የማድረግ ስራዎችን አልሰራም ነበረ። ባለፉት 18 ወራት ትኩረታችንን የሚዲያዎችን አቅም መገንባት ላይ አድርገን በርካታ ስራዎችን ስንሰራ ቆይተናል። በተለያዩ ስፔሲፊክ በሆኑ ታይትሎች ላይ ሳይቀር በህፃናት ጉዳይ ዘገባ፣ በምርጫ ዘገባ ወዘተ ስፔሲፊክ በሆኑ ጉዳዮች ላይ ሳይቀር በሀገር ውስጥና በውጭ ሀገር ስልጠናዎችን ሚዲያዎች እንዲያገኙ የማድረግ ስራ ስንሰራ ነበር። ወደ ውጭ ሀገርም እየላክን ስልጠናዎችን እንዲያገኙ የማድረግ ስራ ሲሰራ ነበረ። ከውጭ ሀገር ቅድም እንዳልኩት አሰልጣኞችን እያመጣን
በአገሩ ስልጣናዎች እንዲያገኙ የማድረግ ስራዎች ሲሰሩ ነበር። መጀመሪያ የኢትዮጵያ ብሮድካስት ባለስልጣን ወይም መንግስት ኃላፊነቱን ከተወጣ በኋላ ሚዲያዎችን ኃላፊነታቸውን አልተወጣቹም የማለት የሞራል ልዕልናም የበላይነትም ያገኛል ብለን እናምናለን እንደ ኢትዮጵያ ብሮድካስት ባለስልጣን። ከዚህ ባሻገር ቀድም እንዳልኩት አንድ ሚዲያ ጥሩ ዘግባል ወይም መጥፎ ዘግባል ልክ ነህ ልክ አይደለህም ስተሰርተሃል ስተት አልሰራህም የምንልበት ፓራሜትር ራሱ የሰራው ዘገባ ልክነቱ ወይም ደግሞ ልክ ያለ መሆኑ ነገር የሚወሰነው በባለስልጣናቱ ፍቃድ ይሁንታ ውሳኔውም የሚሰጠው በእነሱ ትንፋሽ ነው። ነገር ግን አሁን የኢትዮጵያ ብሮድካስት ባለስልጣን ሌሎችን የሚዲያ ተቋማት ሬጉሌት ለማድረግ የራሱን አቅም መገንባት የግድ አስፈላጊ ስለነበረ በቴክኖሎጂና በሰው ኃይል ራሱን አደራጅቶ ከሚዲያዎቹ ጋራ ሁለቱ የሚተማመኑበት ሳይንሳዊ መሰረት ያለው የሚዲያ ሞኒተሪንግ ትሬንድ አናሊሲስ ሪፖርት መስራት መቻል ነበረበት። ይሄንን የማድረግ ስራዎችን ባለፉት 5-6 ወራት ስናከናውን ቆይተን ለሚዲያዎች ሪፖርቶቻችንን የሚዲያ ኃላፊዎችም እዚህ ያላችሁ ቀደምም ውጭ ላይ ስንነጋገር ነበር ሪፖርቶችን መላክ ጀምረናል። በዚህ መስፈርት ወይም ደግሞ በእነዚህ መስራታዊ ጉዳዮች ላይ እንደዚህ ብላችሁ የሰራችሁት ዘገባ እንደዚህ ብላችሁ የሰራችሁት ፕሮግራም እንደዚህ ብላችሁ የሰራችሁት ዶክመንተሪ ስህተቶች አሉበት። ስህተት ማለት ደግሞ የኛውን የብሮድካስት አዋጅ አላከበራችሁም እነዚህን የጆርናሊዝም መሰረታዊ የኤቲክስ መርሆችን አላከበራችሁም የሚል ነገር ሪፖርት ወደ መላክ መሄድ ነበረብን። ከዚህም ባሻገር አናቂ ህጎች አሉ። የጆርናሊዝሙን ዓለም ሲረብሹ የነበሩ እንደ ሀገር አናቂ የሆኑ በርካታ ህጎች አሉ እያልን ላለፉት በርካታ አመታት ስንታገል የነበረለት ነጥብ ነው። እነዛን አላሰራ የሚሉ ህጎቹን ወደ ማሻሻል ሰለሞን ሊያግዘኝ ይችላል። የመገናኛ ብዙሃን አዋጁን አገሪቱ ሚዲያ ፖሊሲ አልነበራትም የሚዲያ ፖሊሲ ማውጣትን አናቂ የነበሩ ህጎች እንደ ጸረ ሽብር አዋጅ አይነቶቹን እነሱን መሻሻልና ሚዲያው ነፃ ሆኖ መጫወት የሚገባውን ሚና በሀገረ መንግስት የሀገሪቱን እና ህዝቦቿን የሚጠቅሙ ነገሮችን ኮንትሪቢዩት በማድረግ ረገድ ሚናውን እንዲወጣ ማስተካከል የነበረብን ነገሮች ነበሩ። እነሱን ስንሰራ ቆይተናል። ከዚህ ባሻገር ግን ሁለት ጊዜ እቺ ሀገር እድል አግኝታለች። ቀደም ለማንሳት ሞክር ያለውኝ አጼ ኃይለ ሥላሴ ከስልጣን ወርደው ደርግ ወደ ስልጣን ሲመጣ በተወሰነ መልኩ የሚዲያው የህዝብ መሆን እንዲችል ህዝብም ማገልገል እንዲችል የተወሰኑ ነገሮችን ክፍት ለማድረግ ተሞክሮ ነበር። እንደምታስታውሱት ደርግ ወርዶ ኢህአዴግ ሀገሪቱን ሲቆጣጠርም 1984 85 86 87 ዶክተር ሙላቱም ቀድም በጥናቱ ላይ አስቀምጦታል። እጅግ በጣም በዚህች ሀገር ታሪክ ውስጥ በጣም በርካታ መጽሔቶች በጣም በርካታ ጋዜጣዎች መውጣት የጀመሩበት በሬዲዮ በቴሌቪዥን እንደልብ ብዙ ነገር መናገር የተጀመረበት ጊዜ ነበር። ነገር ግን አሁን እኛን የገጠመን አይነት መንገራገጮችና አንቀፋቶች እየተፈጠሩ ሲመጡ መንግስት አፈረ። እየሰደባችሁኝ ነው፣ ስሜን እያጠፋችሁ ነው፣ እየተቆጣችሁ ነው፣ እያሳጣችሁኝ ነው፣ እያጋለጣችሁኝ ነው። ስለዚህ ከዛ በኋላ የመጣውን መዝጋት ሁላችንም የምናስታውሰው ነው። ወደ ኋላ ተመለሰ እንደገና የሚዲያ ኦፕን አፕ ማለት ነው። አሁንም አንዳንዶች ከእውቀት ማነስ፣ አንዳንዶች በየዋህነት፣ አንዳንዶች ይሁንኝ ብለውም ሚዲያዎች መንግስት አፍሮ ወደ ኋላ እንዲመለስ የሚያደርጉ በርካታ ነገሮች አሉ። ነገር ግን አሁን ባለው ነባራዊ ሁኔታ እንደ ኢትዮጵያ ብሮድካስት ባለስልጣንም ሆነ እንደ መንግስት አፍሮ ሚዲያዎችን ወደ መዝጋት፣ ወደ መቅጣት፣ ወደ ማሳደድ፣ ወደ ማባረር ከመግባት በፊት የራሱን የቤት ስራ ማጠናቀቅን ቅድሚያ ትኩረት ሰጥቶት ይሰራል። ሚዲያዎችን አለመዝጋት ለመንግስት ከመዝጋት የበለጠ አድካሚ ነው። በጣም ቀላል ነገር ነው። የአንድ ደብዳቤ ጉዳይ ሊሆን ይችላል። ነገር ግን ይሄ አያሻግረንም ነው። አንዴ ወደ እፍርት ውስጥ ከገባን በደንብ ያፈረን ወደ ኋላ ያፈገፈግን ነው የምንሄደው። ነገር ግን አቅምን በመገንባት ሊያሻግረን የሚችል ስራ መስራት ስላለብን አሁንም ከሚዲያዎች ጋር ሰላማዊ ግንኙነት በመፍጠር በመነጋገር የማንፈታው ችግር የለም ብሎ ያምናል የኢትዮጵያ ብሮድካስት ባለስልጣን። አቅም በመገንባት ያሉብንን ችግሮች እንፈታለን ብለን እናምናለን። አመሰግናለሁ።
ሚዲያ የሚወቀስበት ነገር ሲወቀስ የሰማን በመንግስት በኩል ግን ሲወቀስ አንሰማም የሚል የቀረበ ጥያቄ አለ። ይሄ ትክክል ነው። በመንግስት በኩልም ስህተቶች አሉ፣ በሚዲያ በኩል ስህተቶች እንዳሉ። አሁን በእኛ ያለው አንዱ ችግር በኢትዮጵያ ማለት ነው፣ ባለፈው ይሁን ባሁን አጽንኦት ሰጥቼ መግለጽ የምፈልገው ሁሉም ነገሮችን ለማስተካከል ኢትዮጵያ የሚያስፈልጋት ሲስተም ኤንድ ኢንስቲትዩሽን ቢልዲንግ ነው። መስሪያ ቤቶችና ድርጅቶች አቶ ኦኬሌን መምሰል የለባቸውም፣ ሲስተም ኤንድ ኢንስቲትዩሽን መምሰል አለባቸው። ለምሳሌ የፕሬስ ነጻነትን በሚመለከት በሕገ መንግስታችን አንቀጽ 29 ያለው የፕሬስ ነጻነት ቃል በቃል በተባበሩት መንግስታት አንቀጽ 19 ነው። ድንበር ሳይገድበው በማንኛውም መልኩ ሐሳብን የመግለጽ መብት አለ። በሚዲያ ላይ ለምን ሐሳብ ገለጽ ከብሎ ጥቃት እንዳይደርስበት ደግሞ መንግስት ጥበቃ የማድረግ ግዴታ አለበት ይላል። መንግስት ደግሞ የሆነ የፕሬስ ህግ ሲያወጣ ህገ መንግስቱንና በህገ መንግስቱንና ኢትዮጵያ ዓለም አቀፍ ፊርማ ውል በፊርማው ያረጋገጠችበትን መሰረት ያደረገ ህግ እንጂ ከዛ ህግ ማውጣት አይቻልም ይባላል። ሆኖም ግን ወደ ህግ በሚሄድበት ጊዜ ድንበር ሳይወስነው በማንኛውም መልኩ ሐሳብን የመግለጽ መብት አለ ይባልና ከዛ ሬዲዮ ስትጠይቅ ለምሳሌ ስንት ኪሎ ሜትር ነው የምታስተላልፈው ይላል። እዛ ድንበር አይወስንም ይላል ማለት ነው። ይሄ ምንድነው ማለት ነው? ኢንስቲትዩሽናላይዝ ከማድረግ ይልቅ ማለት ነው አተረጓጓሙ የራሳችን ነው። ለምሳሌ ወደ ሚዲያ ይሄን እንደሆነ ሚዲያዎች ግጭት በመፍጠር የሃይማኖትም መራራቅም ምናምን በመፍጠር ጥፋት እያሳዩ ናቸው። ይህ በሚደረግበት ጊዜ መንግስትስ የራሱ ድርሻ ይህ እንዳይፈጸም እየተጫወተ ነው ወይ በሚል በእኔ በኩል በጠቅላላ አልተጫወተም ባልልም ብዙ ጉድለት በመንግስት በኩልም እያየሁ ነው ያለሁት ማለት ነው። ግጭቱ ሲነሳ ሁሉም ነገር ተጠያቂው ሚዲያ ብቻ አይደለም። ፖሊስ ስራውን እየሰራ ነው ወይ? መከላከያ ስራውን እየሰራ ነው ወይ? መንግስትስ በፓርላማና በሌላ ነገር ይህን ጥያቄ አንስቶ አቋም እንዲወሰድ እያደረገ ነው ወይ ቢባል ደግሞ በዚህ ላይም ድክመት አለው ነው። ሁለተኛው ደግሞ አክቲቪዝምና ጆርናሊዝም ልዩነት የሚል ጥያቄ የቀረበው፣ አንደኛ አክቲቪዝም ሁሉንም አክቲቪዝም አናወግዝም። አንዳንዱ ኢትዮጵያ ውስጥ አሁን እያየለው ያለው አክቲቪዝም እንደ ጆርናሊስት ሪፖርት ማድረግ የሰው ሐሳብ መቀበል ሳይሆን ራሱ ደግሞ እንደዚህ አይነት አክሽን ውሰዱ፣ ይህንን ተግባር አድርጉ፣ ይሄኛውን እንዳትቀበሉ፣ ይሄኛውን አክሽን እንውሰድ፣ ይሄኛውን እናድርግ እያለ የሚሄድ ከሆነ ይሄ ከጆርናሊዝም ለየት ያለ ነው። ዘርፎር ጆርናሊዝም ሶሻል ሚዲያ ቢባልም ሁሉም ሶሻል ሚዲያ አይደለም የምናወግዘው። ፖዘቲቭ አስተዋጽኦ የሚያደርግ ሶሻል ሚዲያ አለ። ስለ ኢንቫይሮንመንትም ስለ መብትም ስለ ፍቅርም ስለ አንድነትም የሚሰብክ ሶሻል ሚዲያም እኮ አለ። ስለዚህ እኛ ማውገዝ ያለብን ኔጌቲቭ የሆነ እንትኑን ነው መለየት አለብን ማለት ነው። ከዛ በተጨማሪ ደግሞ አንዱ የቀረበው ጥያቄ እኔ ቅሬታ በሚዲያ ላይ በሚቀርብበት ጊዜ ህግስ የሚል ነገር የቀረበ ጥያቄ አለ። የሚዲያ ካውንስል ይቋቋም ሲባል ቅሬታ በሚዲያ ላይ ይቀርብ ሲባል ህግ የሚባል ነገር ይቀርብ ወይም ይጣስ ማለት አይደለም። ሁሉም ነገር በፍርድ ቤት በክስ በምናምን ከምንጨርሰው ይልቅ ሚዲያው ራሱ እየተወያየ ቀድም እንዳልኩት ደግሞ ቅሬታ ሰሚና ኦምቡድስማን ከህብረተሰቡ አቋቁመን መንግስት አሰረ ምናምን ሳይባል የሚፈታበት መንገድ እንፈልግ ነው። በዛ በኩል የማይፈታ ከሆነ ግን አሁንም ህግ ግን ተከብሮ መሄድ አለበት እንጂ ሚዲያ ካውንስል ተቋቁሞ ማለት ህግ የሚባል ነገር ይቅር ማለት አይደለም። ህጉ አሁንም እንደተከበረ ነው። ግን ሁሉም ነገር በፍርድ ቤት በእስር ቤት ከመፍታት ይልቅ ሚዲያው ራሱ ከህብረተሰቡ ጋር ሆኖ ችግርን ይፍታ ማለት ነው እንጂ ህግን ይጣስ ህግ የሚባል ነገር ይቅር ብሎ አይደለም። ሚዲያ ካውንስል ህግም ፍርድ ቤትም አይተካም። ግን ሁሉም ነገር በዛ ከመፈታት ይልቅ
በዚህ መፍታቱ ለህዝብም ይጠቅመዋል፣ ለመንግስትም ይጠቅመዋል፣ ለሚዲያም ይጠቅመዋል። በተሻለ መጠር ደግሞ ቀጠሮ ምናምን እያልክ ገንዘብ ሳታወጣምን እርቅና መቀራረብ መፍጠር ይቻላል ከሚል ነው። ከፕሮፌሽኑ ውጭ ያሉ ፕሮብሌሞችን በሚመለከት ተናገሪ ብባል ላልናገር እችላለሁ። ፕሮፌሽን ስፔሲፊክ የሆነውን ነገር ላይ አተኩሬ ነው የተዘጋጀሁት እና ሁል ጊዜ ማንም ሰው ተነስቶ ጋዜጠኞችን ነው ብለም የሚያደርገው ምንም ቢባል ከዛ ባሻገር ኮንቴክስት ይሰጠኛል ብዬ ስለ ነባር ሚዲያዎች አወቃቀር እና አመጣት የተናገርኩበትም ምክንያት ለዚህ ነው። ጋዜጠኛው ብቻውን ኢንስትሩመንቱ ከሌለው የትም አይደርስም። ጋዜጠኛው ፕሮፌሽን ነው ያለው፣ ሙያ ነው ያለው፣ ስፋትና ስክሪፕቶ ነው ያለው። ያንን ከህዝቡ ጋራ የሚያገናኘው፣ መንግስትን ከህዝብ የሚያገናኘው፣ ህዝብን ከህዝብ የሚያስተዋውቀው፣ ሀሳቦችን በደንብ የሚያንሸራሽረው፣ አሁን ምርጫ ሊመጣ ነው፣ ስለ ምርጫ አካሄድ ለህዝቡ የሚያስተምረው፣ የህዝቡን አጀንዳ እያጎላ እያወጣ ከሚወዳደሩ ሰዎች አንጻር እያየ እንዲመዘን የሚያደርገው ሚዲያዎችን፣ ተቋማትን፣ ኢንስቲትዩቶችን ተጠቅሞ ነው ያለው እና እዛ ጋር ካልተመቸው ጋዜጠኛው ብዙ ምንም ሊሰራ የሚችለው ነገር የለም። ድሌ ልጠቀም ብያለሁኝና እንዴት ነው የምናስተካክለው አሁን ጋዜጠኛው የሚተችበትን ያለው ሁኔታ? በጣም ስጋት አለ። ከራሴ ጀምሮ በጣም እሰጋለሁ። የሀገሪቱ ጉዳይ ያሰጋኛል። የሚቀጥሉት ልጆች ጉዳይ ያሰጋኛል። የምውለው ከተማሪዎች ጋራ ነው፣ ከመጀመሪያ ዲግሪ ተማሪዎች ጋራ ነው። የእነሱ ፌት ያሳስበኛል። ነገሮች ካልተስተካከሉ ወዴት ነው የምንሄደው የሚለው ነገር ያሳስበኛል። በዚህ የተነሳ ሚዲያዎች ከሌሎች ዓለም አቀፍ ተሞክሮዎች እንዴት ቢሰሩ፣ ቢያንስ በእውቀት ደረጃ ማለት ነው። ነጻነት አለ ተብሏል። ይህንን ነጻነት ያለ ኢንቫይሮንመንት፣ ያለ ሚዲያ ምህዳር፣ ጥሩ የስራ ምህዳር ምንም ልናደርሰው አንችልም እና ምህዳሩ እየተስተካከለ ያለ ለምሳሌ ትልቁ ነገር ወገናዊነትን ከውስጥ አውጥቶ መጣል። በእርግጥ በፍልስፍናው ምን ይላሉ? ምንም ነገር ያለ አቋም አይሰራም። በቃ አብሶሉት የሆነ ነገር የለም። ከወገንተኝነት የነጻ ነገር የለም። ኢቭን ደረቅ ፋክት ነው የሚቀርብበት ዜና የሚባል እንኳን ክርክር አለ። እሱን እዛ እንተውና በተቻለ መጠን ማስረጃ ላይ የተደገፈ ግራና ቀኝ ሀሳቦችን ያየ ሚዛናዊ አቀራረብ እየቀረ እንድናቀርብ ወገንተኝነታችንን መተው፣ እዛ ጓዳ ውስጥ ትተን ስራ መስራት ነው እና አንዱ ባህላዊ ልዩነቶችን የሚያሳዩ በጣም የተለያዩ ባህሎች አሉ ብለናል እና ባህላዊ ልዩነቶችን የሚያሳዩ መረጃዎች በሚቀርቡ ጊዜ የዚያ ልዩ የሆነ ባህል ባለቤት ህብረተሰብ የሰፊው ህብረተሰብ አካል መሆኑንም ጨምሮ ማሳየት አንዱ ዘዴ ይሄ ነው። ስለ አንድ ባህል ነው የምናወራው፣ ግን ያ ባህል የምህዳሩ የሰፊው ምህዳር አካል ኮምፖነንት እንደሆነ እንደ ሰውነት አካሎች የሰውነታችን ከተለያዩ እንትኖች የተፈጠረ እንደዛ ሆኖ ማቅረብ ነው። ሁለተኛው የተለያዩ የመረጃ የመሰብሰቢያ መንገዶችንና የተለያዩ የመረጃ ምንጮችን መጠቀም። ባልደረባዬ ዶክተር ሙላት ጧት ያነሳዋለ ጥናቱም የሚለው አንድ ሶርስ ብቻ ላይ የተመረኮዘ ነው። ጋዜጠኝነት አንድ ሶርስ ላይ አይደለም የሚሰራ። ጋዜጠኝነት ግራውን አይቶ እንዲዞር ብሎ ቀኙን አይቶ ባላንስ የሚመጣው ያኔ ነው። ፍትሃዊነት የሚመጣው ያኔ ነው። የተነገሩ ድምጾች እንዳሉ ሁሉ ያልተነገሩ ድምጾች ካሉ መቃኘት የራሱ ፋንታ ነው። ብዙ ጊዜ አሁን እኛ የምንተቸው ምንድን ነው? መረጃ ወደ እኛ እንዲመጣ ነው የምንጠብቀው። ጋዜጠኛም ሆኜ የነበረው ልምድ ነው ቢቆይም ቅሉ። ነገር ግን ጋዜጠኛው ራሱ መረጃ ወዳለበት ፈልጎ መሄድ መቻል አለበት። አቧራ የለበሱ መረጃዎችን ሁሉ ፈልፍሎ ማምጣት መቻል አለበት። ይሄ የተለያዩ አስተሳሰቦች መኖራቸውን፣ የተለያዩ ግለሰቦች መኖራቸውን አንድ ነገር ላይ በጣም የተለያየ አመለካከት መኖሩን መገንዘብ በጣም ያስፈልጋል። ከግንዛቤ ማስገባት ሁሉንም ለማካተት መሞከር፣ ሚዲያው አካታች መሆን መቻል አለበት። አስፈላጊ በሆነ ነገር ጉዳይ ላይ አንድን ሀሳብ አጉልተን እንድን ጎልቶ እንዲወጣ በምንፈልግበት ሁኔታ ላይ ግራ ቀኙን ያገናዘበ ምሉእ የሆነ መረጃ፣ ምሉእ መረጃ ነው። በጣም ብዙ ሚዲያዎች ላይ የሚቀርቡ ምሉእነት ይጎላቸዋል። መገናኛ ብዙሃኑ ቅድም ተባለ በቁጥርም በአሰራርም በብዙ መንገድ ተለውጠዋል። ጥቂት መገናኛ ብዙሃኖች በቁጥር ደረጃ ከሀገሪቱ ህዝብ ጋር የማይመጥኑ ጥቂት መገናኛ ብዙሃን ናቸው በአብዛኛው የነበሩት። እነዛም የስቴት ሚዲያው ስቴትን እንደ ቅዱስ ነገር አድርጎ ሌላውን
እርኩስ አርጎ የሚስል የመገናኛ ብዙሃን ስል በተቃራኒ ያሉት ጥቂት የግል መገናኛ ብዙሃን በሙያ ነፃና ገለልተኛ ሆነው ስራቸውን የሚሰሩ ጥቂት መገናኛ ብዙሃን መኖራቸው እንደተጠበቀው ነው። ሌሎቹ ደግሞ መንግስትን የሚገዳደሩና በአብዛኛው የሌላ የፖለቲካ አጀንዳ ማራመጃ ነበሩና ያንን ላንድስኬፕ በቁጥርም ብዙ የግል መገናኛ ብዙሃን የኮሚኒቲ መገናኛ ብዙሃን በፕሪንት ደረጃም ሜንስትሪሙን ብቻ ሳይሆን የኦንላይን ሚዲያም ከብዛት ካየን ባለፉት 4 አመታት ሙሉ በሙሉ የነበረው ምህዳር ተለውጧል። ሲለወጥ ከዛው ፊት በነበሩት በርካታ አመታት ውስጥ አንደኛ ቀደም እንዳልነው በስነ ምግባርና በኤቲክስ ደረጃ የሙያ ደረጃውን የተበቀ አሰራር ከመከተል አኳያ የዘርፉ ተዋንያን መሰረታዊ የሚባል ችግር አለባቸው። ሁለተኛ አቅም ችግር አለ። ቀደም ዶክተር ሙላት አዲስ አበባ ተኮር ናቸው አብዛኞቹ ሶርሶች ሲሉ በዲዛይን አይመስለኝም እኔም ለአስር አመት ያህል ጋዜጠኛ ሆኜ ሰርቻለሁና አዲስ አበባ ያሉ ሶርሶችን አፕሮች የማድረግ አንዱ ትልቁ ችግር ከሀገሪቱ ማወቃቀር ሁሉም ነገር እዚህ አዲስ አበባ ላይ ካስፈላጊ በላይ መከማቸቱና የአቅም ውስንነት ወጥቶ ለመስራት የሚችል የመገናኛ ብዙሃን የአቅም ውስንነት አለ። ስለዚህ ከክህሎት አንጻር ከስነ ምግባር ደረጃ አንጻር ከሙያ ደረጃ አንጻር ከአቅም አንጻር ያለባቸውን ውስንነት ሳይገደብ ያ ውስንነት ሳይቀረፍ ነው የመገናኛ ብዙሃኑ ቁጥርና እዛ ውስጥ የሚገቡ ደግሞ ባለሙያዎች ማለት በአግባቡ ሳይሰለጥኑ ለተስፋፋው መገናኛ ብዙሃን የሚመጥን በአግባቡ የተዘጋጀ ለነዛን ስራዎች ሊያሻግሩን የሚችሉ ባለሙያዎች በአግባቡ ሳይዘጋጁ መገናኛ ብዙሃኑ ግን በቁጥርና በአስተዋጽኦአቸው የሰፋበት ሁኔታ አለ። እዛ ላይ ነው የሲቪል ማህበራት ድርጅቶች ይሄንን ክፍተት የተሻለ ደረጃ ላይ ስለሚገኙ ለመሙላት የፖለቲካ ተጽዕኖ ያለባቸውን ነፃና ገለልተኝነት ማለት ፖለቲካ ላይ ፍላጎት ማጣት አይደለም፣ ነገር ግን ለአንዱ ሳይዳሉ አድሎ ሳይፈጽሙ ሙያውን በተበቀ ደረጃ እንዲሰሩ ማድረግ ፖሊሲ ማዕቀፉም የተለያየ የህብረተሰብ ክፍሎችን ማገልገል አለበት ነው የሚለው። በርካታ የህግ ማዕቀፎች ተቃዋሚ ፖለቲካ ፓርቲዎች ከገዢው እኩል ሊሰጣቸው ወይም ሀሳባቸው ሊሰማ ይገባል ይላል። በተግባር የተዘነጋ ጉዳይ ነው። ስለዚህ አንደኛ ሀሳቦችን የተለያዩ የሀገሪቷን ሀሳቦች እንዲያንጸባርቁ በማድረግ በሁለቱም መንገድ የተለያዩ መገናኛ ብዙሃኖች በፈለጉት ጉዳይ ላይ አተኩረው እንዲሰሩ ማድረግ፣ ሌሎቹ ደግሞ በተፈጥሯቸው ሁሉንም ሀሳቦች ፍትሐዊ በሆነ መንገድ እንዲያንጸባርቁ በማድረግ ይገለጻል። ስለዚህ የዚህ የኛ ከአቅም ጋር እና ከፖሊሲ ማዕቀፍ አንጻር ስቴት ብቻ ሳይሆን ነን ስቴት አክተሮች መንግስታዊ ያልሆኑ አካላት ጭምር በዚህ የብዝሃነትን ማነጅ በማድረግ በኩል ትልቅ ሚና ሊኖራቸው ይገባልና እሱም ነገር መዘንጋት የለበትም። ያንን ስለዚህ የግድ ሁሉም መገናኛ ብዙሃን አንድ አይነት ተመሳሳይ ጉዳይ ላይ ያወራ ወይም ደግሞ ለእያንዳንዱ ተመሳሳይ ነገር ንስ ሳይሆን ያሉት ስትራክቸሮች ላይ ለምሳሌ ብሮድካስቲንግ፣ ኮሚኒቲ፣ ኮመርሻል እና የፐብሊክ ተብሎ የተገለጹትን ክፍፍሎች ያንን የሀሳብ ነጽበራቅ እንዲያመጡ ማድረግ ነው። ከዛ ውጭ ግን ሌሎቹ የዲሞክራሲ ባህል ግንባታ ብለን የገለጽ ነው። ዲሞክራሲ ባህሉ የተለየ ሀሳብ ያላቸውን ሰዎች ከኛ ሀሳብ ጋር በምን እናስታርቀዋለን፣ መቼ አንድነት መፍጠር አለብን የሚለው የዲሞክራሲ ባህል ግንባታ ላይ እየተሰራ ሲመጣ ቅድም ያልናቸው ተቋማት የሚሰሯቸው ስራዎች ጊዜ የወለደው ደግሞ ቻሌንጆች አሉ። እንዳልነው ይሄ መስፋፋት የመጣውና ሙሉ ቻሌንጆቻችንን መስተጋብሮቹ ሳይስተካከሉ ስለሆነ ከዛ አንጻር የሚሰራውን ስራ መንግስት እኔ ሀሳቤ የህዝብ ነው ሌሎቹን ጸረ እያለ የሚገልጽበት ሀሳብ ከወጣ በኋላ በዲሞክራቲክ ስፔስ ውስጥ የእናንተ ሚና ሊኖር ይገባል ሲባል ይህንን ብዝሃነት ማምጣት የመንግስት ሚና ብቻ ሳይሆን የሌሎችም ተዋናዮች ጭምር መሆኑን ግንዛቤ ውስጥ ማስገባት ይኖርብናል ለማለት ነው። አመሰግናለሁ። ተገቢ ቦታ፣ ተገቢ ተሳትፎ ለሴቶች ሊሰጥ ይገባል የሚለው እኔም ሙሉ በሙሉ እስማማለሁ። ከቅጥር ጀምሮ እስከ ኃላፊነት ቦታ ላይ የማስቀመጥ ነገር አሁን ለምሳሌ እኛ በሚዲያ ካውንስሉ ቅድም እንዳልኩት ሶስት ስትራክቸር ብለናል። አንደኛ አመታዊ ሁለት አመታዊ ጉባኤ እንደ ፓርላማ የሚመራ አለ፣ ሰብሳቢ፣ ምክትል ሰብሳቢ እና ጸሐፊ አለ። ከሶስቱም ሰዎች የዚህ የጉባኤ መሪዎች ሁለቱም ሴቶች ናቸው፣ በዚህ በሚዲያ ካውንስሉ ማለት ነው። ሁለተኛ ደግሞ ስራ አስፈጻሚው አካል አለ። የስራ አስፈጻሚው ደግሞ ስራ አስኪያጁ ወንድ ነው፣ ምክትል ስራ አስኪያጅ ሴት ነው ያደረግነው። በማህበር አባላት ስናደርግ ደግሞ የሴቶች
የሴት ጋዜጠኞች ማህበርም እንዳለ አባል ነው። አሁን ቀደም እንዳልኩት የኦምብድስማን የቅሬታ ተቀባዩ ኃይል ያመላመልን ነው ያለ ነው። ራሱ ስራ አስፈጻሚ ባደረገው ስብሰባ ደግሞ ሴቶችን በተለየ አቅም ለማስገባት ልዩ ጥረት ያደረግን ነው ያለ ነው ማለት ነው። በዛ ላይም ማለት ነው ተሳትፎ የወንድ ብቻ እንዳይሆን ብቃት ያላቸው ሴቶችም ዝም ብሎ ለፌቨር ብለህ ምናምን የሚደረግ ሳይሆን ዳኞች የነበሩና ብዙ አገልግሎት የሰሩ ስንልም ከዛም ሴቶች አሉ። ሙሁራን ስንልም ሴቶች አሉ። ሲቪል ሰርቪስ ስንልም ሴቶች አሉ። ከዛ በሙሉ ለማሰባሰብ ልዩ ጥረት ያደረግን ነው። ሆኖም ግን ጥያቄው ትክክል ነው። በሁሉም ዘርፍ የሴቶች ሚዲያ የሚያድግበት መንገድ በሚዲያው ሪፖርቲንግም በቅጥርም በኃላፊነት አሰጣጥ መተግበር አለበት። ጉድለት አለ የሚለው ትክክል ነው። መሻሻል አለበት። ሌላው አቶ ሳሙኤል አለ ያነሳቸው ጋዜጠኞች ታሰሩ የሚለው ነገር አለ። ጥሩ ግን ሁልጊዜ ማየት አለብን። ፍትህ ማለት አለማሰር ወይም መፍተት ማለት ብቻ አይደለም። ጥፋት የፈጸመ ሰው ደግሞ ቅድም ሲባል እንደነበረው በሕግ ደግሞ መጠየቅ አለበት። አሁንስ ጥፋት የሚፈጽሙ ሰዎች ጥፋት የሚፈጽሙ ጋዜጠኞች በአግባቡ መጠየቅ ሲገባቸው ሳይጠየቁ የሚቀሩ አሉ ወይ የሚለውን ነገር እኔም ይሄም እያየሁ ነኝ ያለሁት። መፍትሄው በማሰር ባይሆንም አትሊስት ግን ተጠያቂነት ግን መኖር አለበት። ስለዚህ አንዱን ስትፈታ ጥሩ ነው፣ ግን ደግሞ መጠየቅ ያለበት ሳትጠይቅ ስትቀር ደግሞ የፍትህ ጉድለት ይመጣል ማለት ነው። ስለዚህ ፍትሃዊ አሰራር ይኑር ብዬ ቅድም ኢንስቲትዩሽን ኤንድ ሲስተም ይኑረን የምል ያለሁት ለዚህ ነው ማለት ነው። ዝም ብሎ አሰራራችን ቅድምም የቀረበው ጥያቄ አለ፣ ህግ ሲጣስ ማንኛውም ሰው ይሁን ተጠያቂ ይሆናል። ህጋዊ ባልሆነ መንገድ ደግሞ ማንም ሰው መጠየቅም መታሰርም የለበትም። ስለዚህ እንደዚህ ነው ሲስተም መፍጠር አለብን የምንለው ይሄ ነው ማለት ነው። ጋዜጠኛ ሲያጠፋ ትጠይቀዋለህ። አላግባብ ደግሞ አንድ ፖሊስ ስቱዲዮ ውስጥ ገብቶ አላግባብ የሚያስር ከሆነ ደግሞ ፖሊስም ተጠያቂ መሆን አለበት። ምክንያቱም ጥፋተኛ ማለት በየትም በኩል ህግን የሚጥስ ማለት ነው እንጂ በዚህ ዘርፍ ያለ ሲያጠፋ ችግር የለበትም፣ በዛ በኩል ያለው ሲያጠፋ ግን መጠየቅ አለበት የምንልበት ምክንያት የለም። ለዚህ ነው ሲስተም ኢንስቲትዩሽን ያስፈልጋል የተባለው። ስለዚህ አመሰግናለሁ። መታሰር ያለበት አልታሰረም። አዎ፣ ግን ቅድም እንዳልኩት ማስተካከያዎችን እያደረግን አሁንም ልደግማት ነው አቅም እየገነባን ማስጠንቀቅ በሚገባን ልክና መጠን እያስጠነቀቅን ህግን የማስከበር ነገር ግን ለድርድር የሚቀርብ ባለመሆኑ በቀጣይም ህግ የማስከበርን ነገር ሲሪየስሊ የምንሰራበት ነው የሚሆነው። ያው ለውጡ እንዳለ የሚያስታውቀው ከ18 ወራት በፊት አሰራችሁ ነበረ ጩኸቱ። ከ18 ዓመት በኋላ ደግሞ አላሰራችሁም። በጣም መሀል ላይ ያለውን ጋፕ በደንብ ማስተዋል ያስፈልጋል። አለማሰርም በራሱ ከማሰር የማይተናነስ ችግር እንደሚፈጥር በደንብ እረዳለሁ እገነዘባለሁኝ። ግን ማሰር ብቸኛና የመጨረሻው መፍትሄ አይደለም። ህግ የማስከበር ጉዳይ ግን ከማሰር በመለስም ቢሆን ተጠናክሮ መቀጠል አለበት ብለን እናምናለን። እንደዚህ ቴንክ ዩ። ጠንካራ የሆነ ሚዲያ የለም ብዬ ነው ማለት የምፈልገው። ምክንያቱም የኢትዮጵያ ሚዲያዎች ለምሳሌ በግል መሳተፍ የሚፈልግ ማንኛውም የመገናኛ ብዙሃን ሌላው ኢንቨስትመንት ዘርፍ ላይ የሚሰጠውን አይነት ድጋፍ ሳይደረግለት በራሳቸው ተቋቁመው ስራቸውን የሚሰሩ ተቋማት ናቸው። ከመንግስት ምንም የሚደረግላቸው ድጋፍ የለም። ምንም አይነት ኢንሴንቲቭ የለም። መኪና የሚያስገባው በኢንቨስትመንት ሲያስገባ 100% ከዲዩቲ ፍሪ ሲሰጠው ህዝብን ላገልግል የሚል ተቋም ግን ምንም አይነት ኢንሴንቲቭ የለውም። ይህን ተቋቁመው የሚሰሩ ሚዲያዎች በመኖራቸው በተለይ የግል ሚዲያዎች ሊመሰገኑ ይገባል ማለት ነው። እንደ ጠንካራ ጎን ነው የምናያቸው ማለት ነው። ሁለተኛ ግን ሚዲያዎቻችን የሚዘግቧቸውን ዘገባዎች ምን ያህል ሙያውን በሚፈቅረው መልኩ ነው ብለን ስንል ብዙ ክፍተቶችን እናያለን። እነዚያ ክፍተቶችም ከሚከሰቱባቸው አንደኛው መረጃን በነፃነት ያለማግኘት እድላቸው ነው እና በዚህ በኩል የመንግስት ቢሮዎች ክፍት አለመሆናቸው እና መንግስትም ተቋሞችን ክፍት አድርገው አለማዘጋጀቱ
እንደ አንድ ምክንያት ይጠቀሳልና መገናኛ ብዙሃን ደካማ ናቸው ብለን ስንልም ከመንግስት የሚደረግላቸው ድጋፍ በተለይ ኢንሴንቲቫይዝ በማድረግ በኩል ዝቅተኛ በመሆኑ ያኛውን እንደ አንድ ኮንሲደሬሽን ልናይላቸው ይገባል ማለት ነው። በጣም አጥነት ሰጠን መሄድ ያለብን ላለፉት 18 ወራት ተስፋ ሰጪ ነገሮች አይተናል ብለናል። አዎ ብዙ ለውጦች አይተናል። ጋዜጠኞች ደፍረው መናገር ጽፈዋል። ሰዎች አስተያየት መስጠት ጀምረዋል። ግን ይሄኛው አንደኛ ምን ያህል ትክክል ነው የሚለውን ማየት ይኖርብናል። ሁለተኛ ግን ይህንን ነፃ ነው ብለን የምናስበውን ሚዲያ ተቋማዊ ማድረግን ይጠበቅብናል። የሃኒሙን ፔሪዱ ወይንም የጫጉላ ጊዜው ሲያልፍ ምን ሊሆን እንደሚችል አናውቅም። ሁልጊዜም በሽግግር ወቅት ብዙ ነገሮች ነፃ ይሆናሉና ይህንን ነፃ የሆነውን ወይንም ሆኗል ብለን የምናስበውን መገናኛ ብዙሃን ተቋማዊ አሰራር አስይዞ መሄድ ግን ትልቅ ጠቀሜታ አለው ብዬ አስባለሁ። ሌላኛው ብዙ ሚዲያዎችን ጨፍልቃቸዋል የሚል ነው። ወይ የመጨፍለቅ አይደለም። ሚዲያዎቻችን የተለያዩ ጉዳዮችን ያነሳሉ። የፖለቲካ ጉዳዮችን፣ የኢኮኖሚ ጉዳዮችን፣ ማህበራዊና ሌሎች። እንደ ምሳሌ ግን ስንጠቅስ አንድ ትንሽ መርዝ ውቅያኖስን እንደምትመርዝብን መገንዘብ ያለብን ይመስለኛልና ሁሉም ሚዲያዎች የኢትዮጵያ ሚዲያ ተብሎ ነው የሚጠቀሱት። እዚህ ጋር ሳቀርብ ይሄኛው ሚዲያ አላልኩምና አንደኛውን በበጎ አንደኛውን በመጥፎ አልጠቀስኩም። እንዳጠቃላይ ግን አንዱ ጋር የሚከሰተው ሊያጠቃል ይችላል ተብሎ ስለሚታሰብ ጥሩ እየሰራችሁ ያላችሁን ሚዲያ አያካትትም። በርቱበት። ግን ምን አይነት ጥሩ የሚለውን ደግሞ ራሳችሁ እንድትፈትሹ ግን በዚህ አጋጣሚ ወደ እናንተ መልሳለሁ። የምታሰራጫቸው ዘገባዎች ምን ያህል የሁሉንም ህብረተሰብ አስተያየት የሚያካትቱ ናቸው የሚለውን ከተካተተ እሰየው በርቱ የማለት ነው የምፈልገው። ስለ ጀንደር መሰለኝ የተነሳው ሌላኛው ደሴ ሳቀርብ ፈጠን ብዬን ያቀረብኩት በጣም ይቅርታ፣ በተጽዕኖ ነው። በሀያ ደቂቃው ተጽዕኖ በደረሰብኝ ሌላ ሁለት ሰዓት ምናምን ሲኖረኝ ግን ሰፋርጌ አቀርባለሁ። ለምሳሌ ሰፋርጌ ከማቀርባቸው አንደኛው ለምንድን ነው ሴቶቹ ከፍተኛ ሽፋን ያላገኙ የሚለውን ነገር ማየት እንችላለን ማለት ነው። አንድ ሁለት ነጥቦችን ለመጥቀስ አንደኛ የባህላችን ሴቶችን ወደ መድረክ የሚያመጣ አለመሆኑ ብዙዎቹ ሚዲያዎች ወደ እነሱ ለመድረስ ችግር አጋጥሟል። ሁለተኛ የሀሳብን በነፃነት የመግለጽ ድፍረታቸው ራሱ ሴቶቹም እንደ ምክንያት ይጠቀሳል። ባህላችን አካዳሚክ እንትናችንና በዋናነት ወደ ፖለቲካው የመምጣት ፍላጎታቸው ዝቅተኛ መሆኑ አብዛኞቹ ጉዳዮች የጠቀስኳቸው እዚህ ጋር የፖለቲካ የግጭት ናቸውና በእነዚህ ጉዳዮች ምንም እንኳ ሴቶች ተጎጂነትን ከፍተኛውን ድርሻ ቢወስዱም ሀሳባቸውን ተቀብሎ የማንሸራሸር እድሉ ግን በመገናኛ ብዙሃን ላይ ዝቅተኛ ሆኗል ማለት ነው። ሌላኛው እዚህ ጋር መገናኛ ብዙሃኖችም ራሱ ተጠቃሽ ናቸው። በምክንያትነት ጀንደርን ኢንክሉሲቭ አድርጎ ለመዘገብ ያላቸው ዝግጁነት በእጅጉ ዝቅተኛ ነው። ይሄ ደግሞ ካለው የግንዛቤ ዝቅተኝነት ነው ብለን ማለት እንፈልጋለን። ግን በተቃራኒው ግን ተዘገበ ብለን የምንላቸውን ጉዳዮች ምናያቸው ደግሞ ምናልባት ይበልጥ ደግሞ ሊያሳፍሩን ይችላሉ ማለት ነው። እንዴት ነው የምንጠቅሳቸው ሴቶችን? በምንድን መልኩ ነው ፖርትሬ የምናደርጋቸው ብለን ስንል አንዳንዴ ልደነግጭ ትችላለች። በጣም በውስጡ ገባ ብለሽ ልታ እስቲ አንቺ ሴት በመሆንሽና እዚህ ጋር በመድረስሽ ምን ተሰማሽ ብለን ብንል እኛ ያደነቅናት ይመስላታል፣ ወይም ከፍ ከፍ ያደረግናቸው ይመስላል እንጂ ሴቶችን ዝቅ እያደረግናቸው መሆኑን የሚያሳዩ ብዙ ነገሮች አሉና እናያለን። ምክንያቶቹ እነዚህ ናቸው። ሰፋ ያለ ጊዜ ሲኖር ሌሎችን እጠቅሳለሁ ማለት ነው። ቴክኖሎጂ በጣም ትልቅ አድቫንቴጅ እንዳለው በዚህ መድረክም ተገንዝቤያለሁ። አብዛኞቻችሁ እጃችሁን ስታወጡ ስታገሉ ነበር። አንዳንድ ብልጦቹ ደግሞ በሞባይል ቴክስት አድርገው ጥያቄ ደርሶናል እና እሷን እናስተላልፋለን ማለት ነው። ቴክኖሎጂ ኢትስ አናዘር አድቫንቴጅ ማለት ነው በዚህ መልኩ እና በሶሻል ሚዲያው የመንግስት ኃላፊዎች ተጽዕኖስ ምን ያህል ነው የሚል ነው። ሶሻል ሚዲያ ብዙ ጊዜ እኛ ስናነሳው በመጥፎነቱ ነው የምናነሳው፣ ኔጌቲቭ ሮሉን ነው የምናስቀድመው እንጂ ሀሳብን በማስረጽ ፈጥኖ በማድረስ እና ሰውን በሀሳቦች ላይ ዲስከስ እንዲያደርግ በማድረግ በኩል ትልቁን ሚና ይጫወታል። ይህን የተረዱ የመንግስት ባለስልጣናት፣ የመንግስት ተቋማት አሁን ኢቨን ከፍተኛ ተከታይ ያተረፉ ሰዎች ይህን እድል እየተጠቀሙበት ነው።